የመንግስትን የአሰራር ስርዓት ወደ ዲጂታላይዜሽን በመቀየር ረገድ ሰፊ ስራዎች እየተሰሩ ነው። በ2016 በጀት ዓመት ባለፉት 10 ወራት ከ620 በላይ ተቋማት አሰራራቸውን ወደ ኤሌክትሮኒክስ ስርዓት መቀየራቸውን የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ተናግረዋል። በበጀት ዓመቱ የዲጂታል እንቅስቃሴው ጥሩ ምርታ የታየበት መሆኑን የገለጹት ሚኒስትሩ ከ6 ትሪሊዮን ብር በላይ የሚሆን ገንዘብ በዲጂታል ፋይናንስ መንቀሳቀስ መቻሉን አስታውቀዋል። አጠቃላይ የሀገራዊ ዲጂታል እንቅስቃሴ በጣም ጥሩ ምርት ያሳየበት ነው። በቴሌኮም ኢንዱስትሪው ካየ ነው በፊንቴክ ሰርቪስ ካየን በጣም ከፍ ያለ በስድስት ትሪሊዮን ከዛ በላይ የሚሆን አጠቃላይ የፋይናንስ እንቅስቃሴ በኦንላይን በዲጂታል ተላልፏል። ይሄ በጣም ትልቅ ነው። የዲጂታል ኢኮኖሚ እንገነባለን ስንል ለዚህ አይነት እንቅስቃሴዎች እንደምረን ማለት ነውና አሁን ጥሩ ምርታ ይታይ ያለበት መሆኑን ገምግመናል። ከቴክኖሎጂ ምርምር እየተገኘ ያለው ጠቀሜታ ከፍተኛ ነው ያሉት ዶክተር በለጠ ሞላ በበጀት ዓመቱ ብዛት ያላቸው ሁሉን አቀፍ የምርምር ስራዎች ተሰርተዋል ብለዋል። በኢኖቬሽንና ቴክኖሎጂ ውስጥ እንደ ሀገር የሚሰሩ ምርምሮችን ከመደገፍ አኳያ ጤና፣ ግብርናና ሌሎች ስራዎችን ጨምሮ ከመንግስትና ዓለም አቀፍ አጋር ተቋማት ጋር በመሆን ጉልህ ስራ መሰራቱን ሚኒስትሩ ተናግረዋል። እንግዲህ እንደ ተቋም ከተሰጡን ተልእኮች ውስጥ አንዱም ይኸው ነው። የምርምር ስራዎችን በተለይ ችግር ፈች የሆኑ በጤና በማኒፋክቸሪንግ በግብርናና መሰል ሌሎች ዘርፎች የሚደረጉ የምርምር ስራዎችን በምናገኛቸው ከፓርትነሮች ከአጋሮች ከዓለም አቀፍ ተቋማት እንዲሁም መንግስት ከሚመድበው ካሉን አጠቃላይ ሪሶርሶች እያቀናጀን ችግር ይፈታሉ ብለን የምናስባቸውን የምርምር ጥረቶች ለይተን ተስፋ የሚሰጡት ላይ ጥሩ ናቸው ብለን የምንገመግማቸው ላይ ድጋፍ እያደረግን ውጤት ያሳዩ ጥቂት የማይባሉ የምርምር ስራዎች አሉ። እሱን አጠናክረን እንቀጥለናል። በሌላ በኩል ቴክኖሎጂን ተደራሽ ለማድረግ የማሸጋገርና የማላመድ ተግባር ከክልሎችና ተቋማት ጋር በመተባበር እየተሰራ መሆኑን ተናግረዋል። ሌላው ቴክኖሎጂን ማሸጋገር ማላመድ ስራ ነው። ይህንም ከሌሎች ተቋሞች ጋር በመተባበር ይህን ለማድረግ ለማበረታታት ጥረት ስናደርግ ቆይተናል። እንደሚታወቀው ደግሞ የስታርታፕ ኢትዮጵያ ኤቨንት ባለፈው ከአንድ ወር በፊት በክብር ጠቅላይ ሚኒስትሩ ላውንች ተደርጎ ተጀምሯል። ሶ የዲጂታል ኢኮኖሚ እንገነባለን ስንል ስራ እንፈጥራለን ስንል ስታርታፕን መደገፍ ማብቃት እና አድገው ካምፓኒ ሆነው ፕሮዳክት ይዘው ወጥተው ስራ መቅጠር ሀብት መፍጠር የሚችሉበት አጠቃላይ ስነ ምህዳር እንዲገነባ እኛ በፖሊሲ እንደሚመለከተው ተቋም እዚህ ላይ ከፍተኛ ስራ ስንሰራ ቆይተናል። ከተጠሪ ተቋማት ጋር በርካታ የምርምር ስራዎች እየተሰራ መሆኑን ያብራሩት ሚኒስትሩ በስፔስ ሳይንስ፣ በባዮ ኢመርጂንግ፣ በጨረራ መከላከልና እንዲሁም ሌሎች ዘርፎች ተካተው ያለፉት 100 ቀናት ሲገመገሙ ጥሩ ውጤት የታየበት ነው ብለዋል። በተጠሪ ተቋሞቻችን በኩል የምንሰራቸው በርካታ ስራዎች አሉ። የምርምር ስራዎች በስፔስ ዘርፍም፣ በአእምሮ ንብረት ዘርፍም፣ በባዮና ኢመርጂንግ የምርምር ስራዎች እንዲሁም በጨረራ መከላከል የቴክኖሎጂ ባለስልጣን የሚሰራቸው እነዚህን ሁሉ ደምረን 100 ቀኑን ስንገመግም ጥሩ ውጤቶች ያየንበት መሆኑን ገምግመናል። ሀገሪቱ በቀጣይ ለምታደርገው የዲጂታል ኢኮኖሚ ግንባታውን መሆን የዜጎች ክህሎት አንዱና ዋነኛው ነው ያሉት ሚኒስትሩ መሰረተ ልማትን ለማሟላት ጥራት ያለው ኢንተርኔት ተደራሽ ለማድረግ ከ6 የሀገራችን ዩኒቨርሲቲዎች ጋር በመተባበር ለተማሪዎች የክህሎት ማዳበሪያ ስልጠና ለመስጠት መጀመሩን ጠቁመዋል። ክህሎት ከሌለ የዲጂታል ኢኮኖሚ ግንባታው ሊሆን አይችልም። ወይም ደግሞ ክህሎት ባለውና በሌለው መካከል የሚኖረው ክፍፍል እየሰፋ ይሄዳል። ይሄ ደግሞ ሁለንተና የሆነ የዲጂታል ኢኮኖሚ ግንባታ ለማረጋገጥ አስቻይ አይሆንም። ይህንን ከማወቅ አንጻር ከማየት አንጻር ላውንች ያደረግ ነው አንድ ኢኒሽቲቭ አለ። ከጃፓን ካምፓኒዎች እነ ሱሚቶሞ እነ ጃይካ እንዲሁም ሳፋሪኮም ጋር በመተባበር 6 የኢትዮጵያ ዩኒቨርሲቲዎችን ኦንቦርድ አምጥተን ተማሪዎቻቸው በአድቫንስድ ዲጂታል ስኪል ትሬንድ እንዲሆኑ እንዲበቁ ከትምህርት ስርዓት ጨርሰው ሲወጡ ደግሞ ስራ ፈጣሪ መሆን የሚችሉበትን የላቀ የዲጂታል ስኪል ይዘው የሚወጡበትን ሁኔታ ማመቻቸት አስፈላጊ ስለሚሆን ይህን ከመገንዘብ አንጻር ይህን ጥረት ጀምረናል። በዲጂታል ኢኮኖሚ የታየውና የተመዘገበው ስኬት ኢትዮጵያ ቀጣይ ለምታስመዘገበው የብልጽግና እድገት አመላካች መሆኑ ተገልጿል።